ከዚህ በኋላ ማን ህይወቴ ላይ እንዳመጭሽ ሰማሻ? በቃ አትበጥብጭ፣ ትዳሬን አትበጥብጭ። እንስት ቆንጅዬ እንስት አስቀየመን። ይቅርታ ልንጠይቃት ምሳ ልንጋብዛት ዛሬ ጠርተናታል ማለት ነው። ምን አይነት ሰው ነው ግን? ምን አይነት እሱስ ሆናችሁ ነው? ቆይ እሱ ይታለሽ ሰው መሀል ምን አርጉ? ሰላም ውድ ቤተሰቦቼ፣ በድጋሚ መጥተናል። ባለፈው ነው የወደፊት ትዳር ምናምን ያልኳችሁን አስነቅያት ነበር። ዛሬ ግን በቃ ይቅርታ ልንጠይቃት ነው። በባለፈው ያስከፋናትን ያው ምሳ እንጋብዛታለን። የገዳሙ ጫን ያስቀረንበትን እንሸፍናለን። ግን ይህ ሁሉ ነገር ለሴት ልጅ ብዙ እንክብካቤ ሲደረግ ጥሩ አይመጣም እና መጨረሻ ላይ ትንሽ ነገር እናደርጋታለን። ምንድን ነው ያሰብነው? ምሳ እንጋብዝሽ ብለን ከዚህ ካፌ ቅርታ ከጠየቅና በኋላ ወደ አራት ኪሎ አደባባይ እናውጣትና ምንድን ነው የምናደርገው? አልፈልግሽም፣ በቃ አጨቅጭቅኝ፣ ለሌላች የራሴ ህይወት ያለኝ ሰው ምናምን መሀል አደባባይ ሰው ያለበት ላይ ቀውጢ እናደርገዋለን ማለት ነው። ቤተሰቦች ተከታተልን፣ ሰብስክራይብ አድርጉ። አታስመሩ። ጋሜ መተናል። እቺ እንስት ቆንጅዬ እንስት አስቀይመን ይቅርታ ልንጠይቃት ምሳ ልንጋብዛት ዛሬ ጠርተናታል ማለት ነው። በዚህ አጋጣሚ በተመልካች ፊት ከገዳም ስላስቀረንሽ በጣም ይቅርታ። ያው በመልካም ጎኑ እንደምትሆን ተስፋ አለኝ፣ ምክንያቱም ስለማናቅ አላወቅንም እንደምትሄጂ ለዛ ነው። እና ውድ ቤተሰቦች ይቅርታ ጠይቀን ምሳ ጋብዘን እንዲሁም ምን ተሰማሽ ግን? ተናደድሽ? በጣም ያናድዳል። እንደዚህ አይደረግ ማንም ሰው ላይ ቢሆን ደስ አይልም። ሲጀመር ይሄ ፕራንክ የሚለውን አይዲያ ራሱ በጣም ከማይቀበሉት ውስጥ ነኝ እና ብዙ ደስ አይልም። እና ችግር የለም ያጋጥማል። ግን እንዳላችሁት አሁን ለምሳሌ በማታውቁት ነገር እኔ ከትልቅ ነገር ነው ያስቀራችሁ። ስለዚህ ሌላ ሰው ጋርም እንደዚህ ነገር ሀፕን ሊያደርግ ስለሚችል ባይደገም አሪፍ። ውድ ቤተሰቦች በጣም ስለተሰማን ስላስቀረናት በቀጣይ ሳምንት ሙሉ ወጪዋን ሸፍነን እንልክሻለን። ቀጣይ ዓመት አብረንሽ እንሄዳለን። ያው ጥንድ ስንሆን ለጊዜው ግን ብቻሽን ነው የምትሄጂው ማለት ነው። እና ውድ ቤተሰቦች ሙሉ ወጪዋን ሸፍነን ያስቀረንበትን እንሸኛታለን ማለት ነው። ገዳም በቀጣይ ሳምንት ትሄጃለሽ ማለት ነው። እና ውድ ቤተሰቦች ሌሎች ካሳም አዘጋጅተናል። ምሳ ትበላለች። እዚህ አጋጣሚ አንድ ጥያቄ አልተመለሰልንማ። ፍቅረኛሽ አለሽ የሚለውን ግን አልመለሽ። በዚህ ኖረሽ አልኖረሽ ከዚህ በኋላ የእኛ ጓደኛ ነሽ። አሁንም ለዚህ ነው የጠራችሁ? ጋሚ በጣም ጨዋ ሰው የምር፣ እኔ ለአንቺ የምገባ ሰው ነኝ የምር። ቀልድ ነው ብዬ ልሳደው መቼ ቀልድ ነው። እና ውድ ቤተሰቦች በቃ ምሳ እንገባብዛለን ዛሬ፣ አብራችሁን ቆዩ። ውድ ቤተሰቦች አሁን በቃ ይቅርታ ብያት ነይ። ውድ ቤተሰቦች አሁን ይኸው ይቅርታ ብለናት ምሳ ልንጋብዛት የወደፊት ሚስቴ እና ልጋብዛት እየሄድን ነው። ውድ ቤተሰቦች ምንድን ነው የምትበዩ? አትናገሪልኝ። ምንም አልበላም። አትበይ፣ የምር ላንቺ ብለን ነው ምሳ ያዘጋጀ ነው እና መብላት አለብሽ። ለያም ውድ ቤተሰቦች ቤተ መንግስት መሀል አራት ኪሎ ላይ ቤተ መንግስት ንብራት ያዘጋጅንሽ የንጉሶች ግብዣ ነው የምናደርግልሽ። ግን በቃ ትይኝ አልፈልግሽም። ለምንድን ነው የማይገባሽ? በቃ አልፈልግሽም። ለምንድን ነው የምትረብሽ? አትረብሽኝ። በቃ ህይወቴ ለምንድን ነው የምትረብሽ? አልፈልግሽም አልኩሽ። አይገባሽ? ምን አይነት ሰው ነሽ? አትበጥብጭኝ። በቃ ህይወቴ በቃ አትበጥብጭኝ። ይኸውልሽ የራስ ህይወት ያለኝ ሰው ነኝ። አትበጥብጭኝ። አልፈልግም። በቃ ከዚህ በኋላ አጠገቤ እንድትደርሽ አልፈልግም። በቃ ዝም በይ። ሁለተኛ አጠገቤ እንዳትደርሽ ህይወቴን አትበጥብጭ። ነይ አናግሪኝ። ከዚህ በኋላ ማለት ህይወቴ ላይ እንዳትመጭሽ ሰማሻ? በቃ አትበጥብጭኝ። ትዳሬን አትበጥብጭ። ወይኔ አምላኬ! እሱስ ምን ሆነሽ ነው? ክያት ወይም በእናት በቃ ይበቃችኋል። እውነት ይበቃችኋል። በጣም ነው ያበዛችሁት። እውነት ምን እንደ ኤቲኤም ጋር ደርሽ እስከ እሱስ እሺ፣ ታዲያ የት አለ?
በዚህ ደረጃ አንተ የባለፈው አልበቃ ብሎት ነው እዚህ ደረጃ ያሰበው? ምንድነው? ቆይ ምን ለምን አንነግሪኝም? ምን ሆነሽ ነው? እሱ ይሽታል። ምን እኔ ጥፋተኛ ለነገሩ እናንተ ናምኝ መምጣቴ ድጋሚ ራሱ ምን ሆነሽ ነው? እንኳን ምን ሆነሽ ነው ንገሪኛ። ቆይ ምን ሆነሽ ነው? ለምን አንነግሪኝም? ቆይ ይኸውልህ እኮ ንገሪኝ። በጣም ነው እውነት፣ በጣም ነው የምታሳፍ። ምን ሆናችሁ ነው? ቆይ እሱ ይታለሽ ጀምር። ሰው መሀል ሰው መሀል ምን አርጎ ነው እንደዚህ አይነት ነገር ሰው መሀል እኮ ምን አርጎሽ ነው እንዴ? ለምን አንነግሪኝም? ይኸውልህ እኔ እየተዋረድኩት እንዴ ነኝ የማውቀው? የራሴ ጥፋት ነው፣ የራሴ ጥፋት ማለት ነው። እሺ ምን አርጎሽ ነው? እኮ ምን ሆነሽ ነው ንገሪኝ እኮ። ምን ሆነሽ ነው? ለምን አንነግሪኝም? ቆይ እንዴት ለምን አንነግሪኝም? እኔ እኮ ነኝ እኔ ጥፋተኛው እኮ አውቃለሁ። በቃ እኔ ነኝ ጥፋተኛው። ገባክ? እዚህ ደረጃ እኮ ምን ሆነሽ ነው? እዚህ ደረጃ እድል የሰጠሁት እኔ ነኝ እንደባል። እኔ እኮ ደርሼ ልምጣ ብዬ እኮ ነው። አረ ምን ሆነሽ? እሺ ምን አይነት ሰው ነው ግን? ምን አይነት እሱስ ገደል መግባት ይችላል። ገባ? አያገባኝም ስለሱ ከዚህ በኋላ። አፈሪ ብላው። ምንድን ነው? አረ ፍራክ ዘዶር ባልኩ። አንተ ግን ያማሃል ያማሃል። ምንድን ነው ችግር? ዲቹስ ኖርማል ፍራንክ እኮ ያረ። ተረጋጊ። ዞር በል ነገር ዞር በል ከቀኝ። ተረጋጊ። ያማችኋል እናንተ። ቆይ ያማችኋል። ምንድን ነው የምትፈልጉት? አራጭ ኑር ባለው በእናት በእናት ተወኝ። በቃ ዞር በልልኝ። አንተ እኔ ነኝ ለዚህ ደረጃ ያደረስኩ አይደል? እኔ ነኝ ጥፋተኛ። ድጋሚ ይሄን ነገር መስጠት ዞር በል በእናት ልቀቅ። ምርጥ ምሳ ልጋብዝሽ ሰብስክራይብ በማድረግ አብራችሁ ዲቪሽኑት ይባካችሁ። ሰብስክራይብ አድርጉ። እናመሰግናለን። አብረን ፍራንክ እየሰራ ነው። ላይ ግጭ ይበቃል። አይዞሽ ግዴ። በቃ ትበቀሉኛላችሁ። ኖርማል ነው። አና ዲቪሽኑት አሁን በቃ እጅ ሰጣለች። በቃ ዲቪሽኑት ሰብስክራይብ በማድረግ አብራችሁ ዲቪሽኑት ይባካችሁ። ሰብስክራይብ አድርጉ። እናመሰግናለን።